ብር የቁልቁመት ጉዞ ወዴት? ሰላም ውድ ተመልካቾቻችን፣ ይህ ኢትዮ ሞርኒንግ ነው። ኢትዮ ሞርኒንግ አነጋጋሪና ሰሞነኛ የሆኑ መረጃዎችን ይዞላችሁ ቀርቧል። ቻናላችንን ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ድጋፋችሁ አይለየን። ወደ ዘገባችን እናመራለን። የማክሮ ኢኮኖሚ ማሻሻያ ተደረገ በተባለ ማግስት የብር ዋጋ እንደ ገለባ እየቀለለ፣ በአንጻሩ ደግሞ የዶላር ዋጋ እየጠነከረ መንገዳቸው ለየቅቋል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ በገበያ እንዲተመን የወሰነው ባሳለፍነው እሁድ አመሻሽ ላይ ነበር። ይህ ውሳኔም ለበርካታ ኢትዮጵያውያን ከባድ መርዶ ሆነባቸው ነበር። ይህ ማሻሻያ ተከትሎም ይህ ዘገባ እስከተሰራበት ማለትም እስከ ሐምሌ 26 2016 ዓ.ም ባለው ጊዜ ብቻ የብር የመግዛት አቅም በ57.93 በመቶ ተዳክሟል። ከአንድ ሳምንት በፊት ማለትም 4 ሐምሌ 19 2016 ዓ.ም በ57 ብር ከ48 ሳንቲም ይገበያ የነበረው የዶላር ዋጋ 4 ሐምሌ 26 ወደ 90 ብር አሻቅቧል። ባለፈው አንድ ሳምንት ብቻ የብር የመግዛት ዋጋ በ58 በመቶ ቀንሷል። የብር የመግዛት አቅም ባለፉት 5 ቀናት በቀን 2 ጊዜ ሲዳከም ተስተውሏል። የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር የውጭ ምንዛሬ በገበያ እንዲወሰን ማድረጋቸው ከዓለም ባንክና IMF እየመጣ ባለ ግፊት እንደሆነ ብዙዎቹ ይስማማሉ። እየተባሰ የመጣውን የዋጋ ንረት እና የውጭ ንግድን ለማበረታታት ያለመ ነው የተባለው ይህ የፖሊሲ ማሻሻያ በባለሙያዎች በኩል የተለያየ አስተያየት ሲሰጠው ቆይቷል። ያም ሆነ ይህ የፖሊሲ ማሻሻያ ከተደረገበት ጊዜ ጀምሮ የውጭ ምንዛሬ ዋጋ በከፍተኛ ሁኔታ እያሻቀበ ነው። ይህ የዶላርና የሌሎች የውጭ ምንዛሬ ዋጋ ማሻቀብ እስከ የት ድረስ ነው የሚለው የተለያየ መላምት ሲሰጡ ይስተዋላል። አንዳንዶቹ ባለሙያዎች እያሻቀበ ያለው የዶላር በምንዛሬ ዋጋ ከትይዩ የጥቁር ገበያ ምንዛሬ ጋር እኩል ሲሆን ሊቆም ይችላል የሚል ግምት አላቸው። በተለይ በሀገሪቱ ያለው የዶላር ዝውውር በጥቁር ገበያ የሚመራ መሆኑና ነጋዴዎች የውጭ ምንዛሬን ከጥቁር ገበያ ሲገዙ የነበሩ መሆኑና በጥቁር ገበያው የዶላር ዋጋ የጨመረበት ምጣኔ አስጋሚ መሆኑ ዶላር በትይዩ የጥቁር ገበያ ልክ ሲሆን የምንዛሬ እድገት ያቆማል ሲሉ ይስማማሉ። የዶላር የምንዛሬ ጭማሬ ሀገሪቱ ባላት የውጭ ንግድ አለመጣጣምና ደካማ የሀገር ውስጥ ምርት አንጻር ተጠባቂ ቢሆንም እንደ ሰሞነኛው አይነት አስደንጋጭ ጭማሬ አይኖርም ባይ ናቸው። በሌላ በኩል ደግሞ የውጭ ምንዛሬ ስርዓት ገበያ መር መሆኑ ሀገሪቱን ወደ ከፋ ምስቅልቅል ይከታታል የሚል ባለሙያዎቹም አልጠፉ። ለዚህም እንደ ማሳያነት የሚወስዱት የግብፅንና የናይጄሪያን ተሞክሮ ነው። የብር ዋጋ ወረደ ስለተባለ ብቻ ነጋዴዎች ዋጋ መጨመራቸው፣ መጋዘናቸውን መዝጋታቸው፣ ባንኮች በፉክክር የምንዛሬ ዋጋ ማናር ለስጋታቸው እንደ ዋነኛ ማስረጃ ሲጠቅሱት ይስተዋላል። ኢኮኖሚስቶች ምንዛሬ የሚጨምርበትና የሚቆምበት የመጨረሻ ነጥብ እንዳለ ይገልጻሉ። መቼ ነው መጨመሩን አቁሞ መቀነስ የሚጀምረው ወይም ደግሞ ባለበት የሚቀጥለው? ከዚህ ማሻሻያስ ህዝብ ይጠቀማል የተባለው ጥቅምስ ምንድን ነው? የባለሙያዎች አስተያየት ይዘናል። ይህ ውሳኔ አሁን ላይ ዝቅተኛ ገቢ ያለውን የማህበረሰብ ክፍል እንደሚጎዳ ሁሉም የሚስማማበት ሀቅ ሆኗል። መንግስት ደግሞ ለዚህ ድጋፍ አድርጋለሁ ባይ ነው። ትናንት ከባንክ ፕሬዝዳንቶችና ሌሎች ባለስልጣናት ጋር ማብራሪያ የሰጡት ጠቅላይ ሚኒስትሩ ለዝቅተኛ ደሞዝ ተከፋዮች በወር 1500 ብር ለሚከፈላቸው 3 እጥፍ ደሞዝ ጭማሪ አድርገናል ሲሉ ተደምጠዋል። በአጠቃላይ ደሞዝተኛ ከሆነው ማህበረሰብ ውስጥ 70% የሚሆኑት ከ5000 ብር በታች ወርሃዊ ገቢ ያገኛሉ የተባለ ሲሆን በዚህ ደሞዝ ከሳምንት የሚያልፍ አገልግሎት ማግኘት አዳጋች እየሆነ መጥቷል። የሆነ ሆኖ አሁን የባንክ ምንዛሬ በፍጥነት መጨመሩን ቀጥሏል። በቀን 2 ጊዜ ጭምር ሲጨምር ተስተውሏል። ከቀን ቀን የመቀነስ እንቅስቃሴ ይታይበታል ቢባልም እየጨመረ ነው። የኢኮኖሚስት ባለሙያዎች እንደሚሉት ይህ ጭማሪ ከዓመት እስከ ዓመት በዚህ መጠን አይቀጥልም። የኢትዮጵያ ብርና የዶላር ዋጋ ትክክለኛ የጥቁር ገበያ ነው የሚሉት ባለሙያዎቹ የባንክ ምንዛሬ ፍጥነት በጥቁር ገበያው ልክ እስኪወርድ ድረስ መቀጠሉ አይቀርም ባይ ናቸው። ይህ ምንዛሬም ከ117 እስከ 120 ብር ይደርሳል ማለት ነው። ባንኮች በ120 ብር ዶላር ሲመነዝሩ ጥቁር ገበያው ከዚህ በላይ መጨመር አይችልም የሚል መላምት አላቸው። ለዚህ እንደ ማሳያ የሚቀርበው ደግሞ ሰሞነኛው የጥቁር ገበያ መቀዛቀዝ ነው። ባንኮች በሳምንት ብቻ የብርን የመግዛት አቅም በ59 በመቶ ሲያወርዱ፣ ጥቁር ገበያው ግን እዚህ ግባ የሚባል ጭማሪ አላሳይም። ከጅምሩም ነጋዴዎች በባንክ በቂ የውጭ ምንዛሬ ስለማያገኙ ከጥቁር ገበያ ዶላር ይገዙ ነበር። ከዛም ወደ ሀገር ውስጥ ያስገቡትን ዕቃ በጥቁር ገበያው መሰረት ይሸጡ ነበር የሚሉት አስተያየት ሰጪዎቹ የባንኮችና የትይዩ ወይም የጥቁር ገበያው ልዩነት መጥበብ አንድ በጎ ነገር ቢሆንም የነጋዴው ማህበረሰብ ያልተገራና ያልተጠና የዋጋ ጭማሪ ግን ሌላ ቀውስ ይዞ እንዳይመጣ ስጋት አላቸው። በሌላ በኩል የገበያ ስርዓት የሚመራው በአቅርቦትና ፈላጊዎች ወይም ዲማንድ ኤንድ ሳፕላይ ግንኙነት በመሆኑ እና ሀገሪቱ የዶላር ፈራጅ ቁጥር ዶላር ከሚሸጠው በብዙ ጥፍ
መብለጡ የዶላር ዋጋ እየጨመረ እንጂ እየቀነሰ የሚሄዱ ጉዳይ አሳሳቢ ነው ይላሉ ባለሙያዎች። አክሎም የሀገሪቱ የገቢ ንግድ ከወጪ ንግድ እጅግ የራቀ መሆኑ ሀገሪቱ ከጦርነትና ከዳጫና ጋር ተያይዞ ከፍተኛ የሆነ የበጀት እጥረት እንዲያጋጥማት ሆኗል ባይ ናቸው። ሀገሪቱ የገባችበትን የግጭት አሶሌት እንዲሁም የሀገር ውስጥ ምርት ማሻሻያ ካላሳየ ሀገሪቱ ከዚህ በላይ የከፋ ቀውስ ውስጥ ልትገባ ትችላለች የብዙዎቹ ስጋት ነው። አበቃን።